ሉዓላዊ ድንበር ጥሶ ወረራ የፈጸመውን የሱዳን ሰራዊት ጉዳይ አስመልክቶ መንግስት ፈጣን እልባት ሊሰጠው ይገባል ሲሉ በአካባቢው በእርሻ ስራ የተሰማሩ ባለሀብቶችና ነዋሪዎች ተናገሩ። ሰሞኑን በተለያዩ የመገናኛ ብዙሃን በኢትዮጵያ መንግስት የሚደገፍ የአማራ ሚሊሻና ልዩ ኃይል የሱዳን ሰራዊትን ከአካባቢው አስለቅቋል የሚባለው ዜናም እውነት አይደለም ሲሉ የአካባቢው ነዋሪዎች ገልጠዋል። አስቴር ምስጋናው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲን አስተያየት አክላ ተከታዩን አድርሳናለች። መተማ ዮሐንስ ላይ በ1300 ሄክታር መሬት ላይ የተለያዩ ሰብሎችን አልምተው እንደነበር ያስታውሳሉ አቶ አደራጀው አስማማው ለአሜሪካ ድምጽ በሰጡት ቃል። ጥቅምት 29 2013 ዓ.ም ምረት ሰብሉን በመሰብሰብ ላይ እንዳሉ በሱዳን ሰራዊት አካባቢው መወረሩን ያስታውሳሉ። የሱዳን ጦር የእርሻ ማሳቸውን የወረረው ስፍራው ላይ የነበረው የኢትዮጵያ መከላከያ ሰራዊት ለቆ በወጣ በሁለተኛው ቀን እንደነበረም ገልጸዋል። የሱዳን ጦር ወደ አካባቢው እንደገባ ንብረት መዝረፉ የተናገሩት አቶ አደራጀው ወታደሮቹ ካምፕ ላይ የነበረ ወፍጮ፣ የጋራዥ ቃን፣ ሌሎችም ቁሳቁሶችን እንዲሁም ነዳጅ ዘርፈው መውሰዳቸውን ተናግረዋል። ወደ 26 ሚሊዮን ይሆናል ይሄ ሰብሉ ብቻ ነው። አንደኛ መቼ ነው የወሰዱት? በቃ መጨረሻ ትንሽ ከፋ ላይ ማለት ነው። ሰራተኛን ጊዜ ወደ 350 ሰራተኛ ነበረ ሽከፋ ላይ ነበር። አንዲት ኩንታል ሳያነሳ አባረሩና ያው እነሱ መጥቶ ሸከፉት ማለት ነው። አለማቸው ለዚፍ ነው። በቃ ጠቅተ እንደመጡ በጣም ዝርፍ ነው ጀምሩ። ወፍጮ ነበረን፣ ጋራጅ ነበረን፣ ናፍታ ነበረን፣ የተለያዩ ዘሮች ነበረን፣ ማሽኖች ነበረን። እንዳለ ወሰዱብኛል። ከዛ በኋላ ያን ሁሉ ተጓጓዙ። በኋላ የሚያሳው ድምስላቸው ወደ ሰብሉ ስብሰቡ ገቡ ማለት ነው። እና ሱዳን ሆን ብላን ሰጠና ለሚያሸመቀትኛ ለመንበት የእርሻ ማሳቸው በወረራ ምክንያት መስተጓጎሉን በመተማ ወረዳ ደለሎ ተብሎ በሚጠራው አካባቢ ነዋይ አፍሳሹ አቶ ከሰተ ውበቱ ተናግረዋል። ወታደር ነበረኛ መከላከያ ይህ ትራክተሮች ሲውልች ነው አራት ወራም መጣ ወደኛ እርሻ መጣ እና እኛ እውነት ነበረ ተከላከለ ትንሽ ምንም አቅማቸው ላይ ነው ወጣም ያው እንዳለ እርሻችን የከረምንበትን ሰሊጥ የጨመረ ኃይሉ ወረራ እያካሄደ ያለ እስካሁን ድረስ አሁን የሚለው አንደኛ ድርድር ይሁን እንትን ያስረቅልን ቦታችን ብናገኙት ለቀጣይ ብናርፍ የጨመር እስካለ ቆማችን ላድርም ብናርፍ ነው። ይሄ ደግሞ ጉዳያችን ደግሞ ቢታወቅ ጉዳያችን መንግስት ይደጉመን ዳን ስግነት ኖረት ይደጉመን ዳን ደግሞ መንግስት ከሰራችን ሊያውቅልን ይገባል የሚል አይነት አቅርበን ነበር። ሌላ ሌታ ሊያቀርብልን የሚችል መንግስት አጥተናል። የሱዳን ሰራዊት ወታደራዊ ቁጥሩን እየጨመረና ከባድ መሳሪያ እያስጠጋ መሆኑን በንግድ ስራ የሚተዳደሩት የሽንፋ ቀበሌ ነዋሪ አቶ እያዩ ፍቃዱ ገልጸዋል። የአማራ ክልል ልዩ ኃይልና ሚኒሻ የሱዳን ሰራዊትን አስለቅቋል እየተባለ ሰሞኑን በተለያዩ የመገናኛ ዘዴዎች የሚነገረውም እውነት አይደለም ብለዋል አቶ እያዩ። በእኛ ቀጠና በዚህ ከቋራ ተተሽ እስከ መተማ ባለው በዚህ ሳይድ ማለት ነው የአይነት ነገሮች የሉም። አሁንም በደለሉ መስመር ደውዬ ነበር። እዛ አካባቢ ያሉ ልጆች ደወልኩላቸው፣ የሰማነው ነገር የለም። ጠዋትም ይህን ዘገባ ሆናችን እንዳልሱ ጠዋት ሰምተነዋል። በዜና አመት ግን በየትኛው አካባቢ እንደሆነም ልናውቁ አልቻለም እንጂ በእኛ መስመር የለም። ሱዳኖች አሁን እያመጡ እያስጠጉ ነው። ከባድ መሳሪያ እያመጡ እያስጠጉ ነው። በመተማ ወረዳ የቱመንት መንዱካ ቀበሌ አስተዳዳሪ አቶ አለሙ አወቀ በደለሉ አካባቢ የሰራዊትና የከባድ መሳሪያ እንቅስቃሴ እንዲሁም የተኩስ ድምፅ እንዳለ መስማታቸውን ጠቅሰዋል። በወረዳው ቲያ ተብላ በምትጠራው ስፍራ ማዶ በሚገኘው የአርሶ አደር ማሳ ላይም ዛፍ እየቆረጡ በማክሰል ከፍተኛ የደን ውድመት እያደረሱ ናቸው ብለዋል። አንድ ኪሎ ሜትር በማይሞላ የሁለቱም ህዝቦች በሚኖሩበት አካባቢና ቀጠና እንዲህ አይነት ወታደራዊ እንቅስቃሴ ማድረግ በራሱ ተገቢ እንዳልሆነ ማህበረሰቡ በትዝብት እያየ ነው። ሰራዊቱም በትዝብት እየተከታተለው ነው እና እዚ አካባቢ እንዲህ አይነት ጫና ሊያሳድር በሚችል እይታ እየተንቀሳቀሱ ያሉበት ሁኔታ አለ። ሌላው ከሱ ዝቅ ብሎ የእነሱ አንዲት መንደር አለች፣ ቲሀ የምትባል ቲሀ። ከእነሱ መንደር ማዶ ለማዶ ያለው በሙሉ የእኛ አርሶ አደር የያዘው የእርሻ ቦታ ነው። እዚህ የእርሻ ቦታ ተሻግረው በክሰል ስም ነው ክሰል እንጨት የሚቆረጣለ ክሰል እንጨት በሰፊው አርሶ አበሻ አርሶ አደር የያዘው መሬት ላይ ተሻግረው እንጨት ይቆርጣሉ፣ በእኛ ያድማሉ። በስፋት ክሰል እየተከሰለ ወደ ምድረ ሱዳን ነው የሚጫነው። እዚህ ላይ ምናልባት እንደው ለምሳሌ የማን እርሻ ላይ የሚለውን በንጽጽር ለመስጠት እንዳለው አማረ የሚባል አንድ ባለሀብት አለ። 50 ሄክታር መሬት አሁን እሱ ላይ ሰፊ የክሰል ስራ እየተሰራ እንጨት ደን እየወደመ ያለበት ሁኔታ አለ። ሌላው አጠቃላይ እዚህ አካባቢ ያለውን እርሻ
በስፋት አሁን እየቆረጡ እየተጠቀሙበት ነው። እዚያ ዋሳኛሉ ሰዎች በሙሉ አሁን የነሱ ሰው ነው እየቆረጠ የሚጠቀምበት። ይህን እንጨት የሚቆርጠው ደግሞ የነሱ ታጣቂ ኃይል የሆነ በእነሱ አባባል ቢፋሻ ይሉታል መሳሪያ ይዞ እየተንቀሳቀሰ ነው እያስቆረጠ ያለው። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በኢትዮጵያና በሱዳን የድንበር ላይ ያለው ሁኔታ መባባሱንና የሱዳን ወታደሮች በአራት አቅጣጫ ወደ 40 ኪሎ ሜትር ጥሰው መግባታቸውን አመልክተዋል። ከ200 በላይ አርሶ አደር ንብረት ወድሟል። ወደ 1 ቢሊዮን ብር በላይ የሚሆን ገንዘብ እንደወደመ፣ ከ450 እስከ 500 የሚሆን አባወራና ማወራ እንደተፈናቀሉ፣ ከ1750 በላይ በነፍስ ደረጃ በዚህ መፈናቀል ጉዳት እንደደረሰባቸው፣ የሰላም በር የምትባል ቀበሌ ሙሉ በሙሉ በተለያየ መንገድ እንደወደሟል፣ በማቃጠልም ንብረት መዝረፍ፣ ይህን ከዚህ በፊት መረጃ ሰጠን አየር ላይ ሙሏል ያለው ተጨባጭ እውነታ አሁንም እሱ ነው። ከዛ ወዲህ በየጊዜው አሁንም ተጨማሪ አዳዲስ ነገሮች ለማዝ ሞተራይዝድ የሆኑ መሳሪያዎች በቀላል በቀበሌ ወይም በሎካል የጸጥታ መዋቅር ሊመከት የማይችሉ እንደ መድፍ፣ ሞርተር መሳሪያዎች የመተኮስ ተጨማሪ ጉዳት እያደረሱ የመውጣት እንቅስቃሴዎች አሉ። አሁንም ያኔ ከያዙት ቦታ ወደኋላ የተመለሱበት የምናውቀው ቦታ የለም። አሁንም ቦታ ይዘው ወረው እንደተቀመጡ ነው ያለው ተጨባጭ ነገር። በተለያዩ መገናኛዎች ለሚሰራጨው መረጃም እንዲህ ብለዋል። የአማራ ሚሊሻ የአካባቢ ጸጥታ መዋቅር ይህ ከቀጠና አሳንሶ ሀገርን ከመውረር በላይ አሳንሶ ለማሳየት የሚደረግ አሁንም ሁለት ጊዜ ክደት ነው እንጂ በእኛ በኩል ያጠቃነውም ያስለቀቅነውም ቦታ የለም። ለግጭት እና ለጦርነት ብለን አስበንም የተንቀሳቀስን አልቆየንም። ራሳችን ቀጠናችን በማንጠብቅበት እና ከጅንተው ጋር በነበርንበት ጊዜ ሙሉ አቅማችን ወደ ተለያዩ አቴንሽናችን ወደ ተለያዩ ቦታ እንደሄደ አስበው ነው ያደረጉት። ይሄ አሁን ላይ መንግስት በሰላማዊና ዲሞክራሲያዊ በሆነ መንገድ ይፈተዋል ብሎ ህዝቡ እየጠበቀ ነው። አሁን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ጉዳዩ ጠይቀናቸው ነበር። ያለኝ መረጃ የሱዳን ወታደራዊ ኃይል እኛ ወደ ሰሜኑ የሀገራችን ክፍል የህግ የበላይነት ለማስከበር ፊታችንን ባዞርንበት ሰዓት ኢትዮጵያን መሬት መያዛቸውን፣ ኢትዮጵያን ንብረት መዝረፋቸውን እና ይሄ ደግሞ በፉከራ የታጀበ እንደነበር እስካሁን ድረስ እስከ ቅርብ ጊዜ ድረስ ህገወጥ ስራ መስራታቸው ነው። ኢትዮጵያ በኩል ያው ከዚህ ቀደም ይሄ ህገወጥ ነው እንደነበራችሁበት ተመለሱ እና የድንበር ጉዳይ ቆየ ጉዳይ ነው በሁለታችን መሀል እሱን ነበረን አግባብ እንደራደርበታለን የሚል ነው። ከሰሞኑ ግን በኢትዮጵያ መንግስት የሚደገፍ ሚኒሻ ሰሞኑን በውስጥ የማጥቃት እርምጃ አንዳንድ እሱን ዝርዝር መረጃ ያለኝም ማስቴር ግን ሰሞኑን በድንበር ላይ ግጭት ነበር የለም ይህንን ነው መረጃ ያለኝም ያልኩት። እነሱ ያለ አግባብ የኢትዮጵያን ህጋዊ መሬት መያዛቸውንና ያን አቋማቸውን ትክክለኛ እንደሆነ መሬታቸውን እንዳስመለሱ በየሚዲያው ህገወጥ አመለካከቶች ሲራመዱ ነው የተስተዋለው። ይሄ ነው። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከትናንት በስቲያ ያወጡት መግለጫ የኢትዮጵያን ሉዓላዊነት የሚጋፋ ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። ለወዳጅ መንግስታት ሁኔታውን በትክክል እንዲገነዘቡ በማስረዳትና በውይይት የተዛባውን ለማቃናት ኢትዮጵያ ጥረት እንደምታደርግም የሚኒስትሩ ቃል አቀባይ ጨምረው ገልጠዋል። ለዝርዝሩ መለስካቸው አምሃ። የዩናይትድ ስቴትስ ሴክሬታሪ ኦፍ ስቴት ወይንም የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የብዙ ድርጅቶች ዘገባ ብለው የጠቀሱትን በመንተራስ አሁን በዚያ ክልል ይታያል ያሉትን የሰብአዊ እርዳታ ሁኔታዎችንና የሰብአዊ መብቶች ጥሰቶችን አገራቸው አጥብቃ እንደምታወግዝ ተናግረዋል። የኢትዮጵያ መንግስትም ባለፈው አርብ የካቲት 19 ቀን ይፋ በተደረጉ መግለጫዎች የተፈጸሙ የሚባሉ የሰብአዊ መብቶች ጥሰትና የወንጀል ድርጊቶች ሁሉ እንደሚመረመሩ እንዲያውም ለዚህ ሥራ ዓለም አቀፍ ትብብርም እንደሚቀበል ላቀረበው ጥሪ ዩናይትድ ስቴትስ እውቅና እንደምትሰጥም ገልጸው የኢትዮጵያ መንግስት መውሰድ አለበት ያሉትን እርምጃ ይፋ አድርገዋል። ሴክሬታሪ አንቶኒ ብሊንከን የኤርትራ ኃይሎችና የአማራ ክልል ኃይሎች ከትግራይ ክልል በአስቸኳይ እንዲወጡ፣ ይህም የኢትዮጵያ መንግስት መውሰድ ያለበት አይነተኛ እርምጃ እንደሆነ አስታውቀዋል። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል የሰጠው ምላሽም የአሜሪካ መንግስት በኢትዮጵያ የውስጥ ጉዳይ ላይ የሰጠው ትዕዛዝ መሰል ሙከራ በተለይም የአማራ ክልል ኃይሎችን የተመለከተው እንደገና የማሰማራት ጥያቄ የሚያሳዝን ነው ይላል። ቪኦኤ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የሚኒስቴሩን ቃል አቀባይ አምባሳደር ዲና ሙፍቲን ጠይቋል። ኢትዮጵያ ውስጥ የዚህ ጎሳ ኃይል የዛ ጎሳ የዚህ ወረዳ የዛ ወረዳ የሚለው
ሉዓላዊነትን መዳፈር አይሆንም ወይ ነው። በዚህ መግለጫችን ለብረን አመልክተናል። እኛ እዛ ሀገር ገብተን አንድ ስቴት ያለውን ሚሊሻ ከሌላ ስቴት ያለው ሚሊሻ እያልን ዳይኮቶሚ መስራት ይፈቀዳል ወይ ነው። ይሄ ከሞራልም አንጻር ዓለም አቀፍ ሕግን ከማክበርም አንጻር ሉዓላዊነትን ለማክበር ከወጡት ሕጎች አንጻር እንዴት ይታያል ነው። የዚህ ጎሳ የዛ ጎሳ እየተባለ የሚባለው ነገር አሁንም ቢሆን አስቸር እዛ መግለጫችን ላይ በደንብ አስቀምጠነዋል። ኢትዮጵያ ሕዝብ አንድ የፌዴራል መንግስት የራሱ ሕጎች አሉት። የፌዴራል መንግስትና ክልሎች የሚገናኙባቸው አግባቦች አሉት። ዞሮ ዞሮ ይሄ መዋቅር ይህ ስያሜ የውስጥ ጉዳይ ነው። ለምንድን ነው ወደዚህ የተገባው? ለኢትዮጵያ ነጻነት ሁሉ ሚሊሻ ኢትዮጵያ ሚሊሻ ነው። ይህም በዚህ ደረጃ ነው የምናየው። ከዚያ ቀጥሎም በግጭቱ የተሳተፉ ኃይሎች ሁሉ በተናጠል ግጭቱን ማቆማቸውን ማሳወቅ አለባቸውም ይላል መግለጫው። በኢትዮጵያ በኩል ይሄ አባባል ምላሽ አያስፈልገው? ግጭት እንዲቆም ህግ የበላይነትን ማስከበር ሲባል ግጭትን ማቆም ነው አንዱ። ይህ እንግዲህ በተግባር በአሁኑ ሰዓት በደንብ እየተሰራ ያለ ጉዳይ ነው። ህግ ያፈረቱ ሰዎች ፈልጎ ወደ ህግ የማቅረብ ነገር ነው የቀረው። እንግዲህ በግጭቱ የተሳተፉ የሚሉት እንግዲህ የቀደመውን የቲፒኤልኤፍ ወይንም የህዝባዊ አርነት ትግራይ ወገን ከሆነ ያንን ማሳተፍ ይቻላል? እዚህ ውስጥ ምን ይበሉ ምን ላይ የለም የሌለ ሀይል ጋር ውይይት አይኖርም። ይህ በየጊዜ እየተገለጸ ሄደ ነገር ነው። ውይይት የሚደረገው ስምምነት የሚደረገው ካለው ሀይል ጋር ነው። ከሌለ ሀይል ፈልገ የት የምታመጣ አትችልም። የዩኤስ የውጭ ጉዳይ ሚኒስትር መግለጫ እንደሚለው በየጊዜው እያሽቆለቆለ የሚገኘው የሰብአዊ እርዳታ አሰጣጥ ችግሮችና የሰብአዊ መብቶች ጥሰት በእጅጉ እንዳሳሰባቸውም ይናገራል። አሁን በትግራይ የሚገኘው የሰብአዊ እርዳታ አሰጣጥ እና የሰብአዊ መብቶች አያያዝ በኢትዮጵያ መንግስት በኩል በእርግጥ እየተሻሻለ ለመሆኑ ማስረጃ ማቅረብ ይቻላል የሚል ጥያቄም ለአምባሳደር ዲና አንስተንላቸው ነበረ። እንግዲህ አንደኛ ማስረጃ ማለት ያልተገደበ አክሰስ መፍቀድ ነው። ከዚህ ቀደም በፍቃድ ነበር አክሰስ የሚያደርጉት፣ አሁን ግን እንደሚሄዱ ብቻ ተገለጹ መሄድ እንደሚችሉ ነው። እና በዚህ መሰረት ነው እየተሰራ ያለው። ሁለተኛ ሰብአዊ መብት ጥሰትን በሚመለከት ነጻና ገለልተኛ አካል ሊያጣራ ይችላል የሚል አቋም የተያዘው። እነዚህ እንግዲህ በዋናነት አሜሪካም ሆነች ሌሎች ምዕራባውያን ሀገሮች ያቀርቧቸው ከነበሩ ቅድመ ሁኔታዎች መካከል ዋና ዋናዎቹ ናቸው። በአሁኑ ሰዓት እንግዲህ ትላልቅ የሚዲያ አካላት በአሁኑ ሰዓት እዛ ሄደዋል። አንዳንዶቹም ሪፖርት ማድረግ የጀመሩበት ሁኔታ አለ። ስለዚህ አክሰስ እስካለ ድረስ በመሬት ላለው ሁኔታ ለህብረተሰቡ ይገለጻል፣ በደንብ ይታያል ማለት ነው። እና መረጃው ይኸው ነው የሚሆነው። አምባሳደር፣ እንደዚህ ያሉ ግፊቶች ከአሁን በፊትም በተለይ በቅርብ ጊዜ ይሁ የፊንላንዱ ውጭ ጉዳይ ሚኒስቴር የተናገሩት ነገር አለ። አሁንም አንቶኒ ብሊንከን እንደዚህ ሲናገሩ እኛ እንግዲህ እዚህ መሬት ላይ ያለውን ሁኔታ በሀገራችን ያለውን ሁኔታ ነው ከዚህ ማወቅ የምንችለው። ሰዎች ከሩቅ ሆነው ግን ከራሳቸው ፍላጎት አንጻር በመሬት ላይ ያለውን ሪያሊቲ የሚተረጉሙበት ሁኔታ እንዳለ ይታወቃል። አሁን ሉክ እንግዲህ እነዚህ ቅድም የጠቀስኳቸው ሁለቱ ኮንዲሽኖች ያልተገደበ መድረስ ይሉት ነበር። አንፌተርድ አክሰስ ነው ወይ ትጠይቆ ነበር። ይሄ ተፈቅዷል። ኖቲፋ አድርጋችሁ ብቻ ሂዱ ተብሎ እንግዲህ በዚህ ሁኔታ እየተንቀሳቀሱ ነው ያሉት። አንዱ እሱ ነው። ሌላው ሰብአዊ መብት ጥሰት አለ እና ነጻ በሆነ ገለልተኛ አካል ይጣራ ነው እሺ ተብሏል። ሶስተኛ ሰብአዊ መብት ተደራሽነትም የተሻሻለ እየሄደ ያለበት ሁኔታ ነው ያለው። እውነታው ይሄ በሆነበት ሰዓት የለም ይሄ አልሆነም ብሎ ሚክድ ሀይል ከመጣ ምንም ማድረግ አይቻልም። እምነት ነው የሚሆነው። ስለዚህ ይህንን ባያስ ነው እንግዲህ ማስታረቅ ያስፈልጋል። እንግዲህ አሁንም ደግመን ደጋግመን እውነቱን ይዩት፣ አይናችሁን ግለጡ፣ በእኛ በኩል ያለው አይናችሁን ግለጡ እና ይዩት፣ መሬት ላለው ነገር ይሄ ነው። እንደዛም ሆኖ እኮ የሚነግረህ 70% የሚመጣውን የመድኃኒትም ሆነ የምግብ አቅርቦት ከመንግስት ኪስ ነው። 30% ነው እነዚህ ተረድኤት ድርጅቶች የሚባሉት የሚያቀርቡት። ስለዚህ ህዝብ ከሆነ ተቆርቋሪነታችሁ ይህንን ስቃይ የሚሰማችሁ ከሆነ በሉ እርዳታችሁን ይዛችሁ ነው እየተባሉ ያሉት። ተጨማሪ ማብራሪያ አምባሳደር፣ የኢትዮጵያ መንግስት ከአሜሪካ መንግስት ይጠይቅ ይሆን? በዚህ መግለጫ በዚካሊ እንጌጅ ነው የምናደርገው እኛ። ወዳጅነቱን እንፈልገዋለን፣ መግባባት ነው የምንፈልገው፣ መረዳዳት ነው የምንፈልገው። ያልገባቸው ነገር ካሉ በተለያየ መንገድ እንዲገባቸው እናደርጋለን ማለት ነው። ሁሉም ወዳጆቻችንን አሜሪካንም ጨምሮ ማለት ያለው ነባራዊ ሁኔታ እንዳለ ያሉት ከፊል መረጃ ይዛችሁ
መሄዱ አዋጣም እናንተ ብቻ አይደለም የሁለቱ ሀገሮች ግንኙነት ማለት የሚል ነገር ነው መልእክታችን። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ባወጡትና የኤርትራና የአማራ ኃይሎች ከትግራይ እንዲወጡ በጠየቁበት መግለጫ ላይ አስተያየታቸውን እንዲሰጡን በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር ዶክተር ሲሳይ መንግስቴን ቪኦኤ ጠይቋቸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ በጣም መሰረታዊ ችግር ያለበት የማይነሳሰሩ ነገሮችንም ወደ አንድ ያመጣበት ሁኔታ እንዳለ ተመልክቻለሁ። የመጀመሪያው ነገር የኤርትራን ሰራዊትና የአማራን ክልል ልዩ ኃይል በአንድ አድርጎ መመልከት በራሱ ትልቅ ስህተት ነው። ገብተዋን ዛና ያሉት የሉም የሚለው አከራካሪ ነገርም ቢሆን ኤርትራ ሰራዊት ይውጣ የሚል ሀሳብ ማንሳት ቢፈልግ የአማራ ልዩ ኃይል ጨምሮ በዛ መልክ መግለጹ ተገቢ አይደለም። የአማራ ልዩ ኃይል ወደ አካባቢው ገብቶ እንኳ ቢሆን በፌደራል መንግስት እውቅናና ከመከላከያ ሰራዊት ጋር ተጠናጅቶ ያደረገው እንቅስቃሴ ነው ሊሆን የሚችለው። የሀገር ውስጥ ጉዳይ ነው እንደተባለው ህግ የማስከበር ስራ ነው የተሰራው። ስለዚህ ህግ በማስከበር ስራ ሂደት ውስጥ የጎረቤት ክልሎች ማለትም የአማራም የአፋርም የሌላም ክልል ተሳትፎ ሊሆን ይችላል። ከዛ በላይ የሌሎች ሀገሮች ጉዳይ ሆኖ ሊመጣ አይችልም። ምሳሌ አሜሪካ ውስጥ ከአንዱ ስቴት ከሌላኛው ስቴት ጋር በሚኖረው ግንኙነት ላይ የሌላ ሀገር ሀሳብ ቢሰጥ ወይ መግለጫ ቢያወጣ ምን ሊሰማቸው እንደሚችል መገመት አይከብድም። እና ከአንድ ትልቅ ሀገርና መንግስት የማይጠበቁ መግለጫዎች ሲወጡ እየተመለከትን ነው። ትክክልም አይደለም ብዬ ነው የማምነው። ኒውዮርክ ታይምስ አገኘሁት ያለው የዩናይትድ ስቴትስ መንግስት የውስጥ ሪፖርትም በምዕራብ ትግራይ የሚገኙ ያላቸው የአማራ ክልል ተዋጊዎችን ይጠቅሳል። የጎረቤት አማራ ክልል ተዋጊዎችና ባለሥልጣናት ሆን ብለውና በብቃት ምዕራብ ትግራይን የአንድ ብሔር ማለትም የአማራ ብቻ መኖሪያ እያደረጉት ነው ይላል። በዶክተር ሲሳይ እምነት ኒውዮርክ ታይምስ በጠቀሰው የዩናይትድ ስቴትስ መንግሥት የውስጥ ሪፖርት ላይ የተንጸባረቀው የህወሀት ዲፕሎማቶችን የሐሰት መረጃ መነሻ ያደረገ ነው። በህወሀት የሥልጣን ዘመን ምዕራብ ትግራይ ተብሎ የተሰየመው ዞን ሁመራ፣ ወልቃይት፣ ጠገዴና ሌሎችንም የሚያካትት መሆኑን ዶክተር ሲሳይ አስታውሰዋል። እነሱ ምዕራባዊ ትግራይ ብለው ሰይመውት ነበር። አንድ ራሱን የቻለ ዞን አድርገው ያን አካባቢ ወደ ትግራይ አካተው ላለፉት 30 ዓመታት ሲጠቀሙበት ቆይተዋል። እነሱ በግዛ የነበሩ አማሮችን ሲያስወጡ ነው የኖሩት። ሲያፍኑ፣ ሲያስሩ፣ ሲያንገላቱ እና እንዲሰደዱ ሲያደርጉ የነበረበት ሁኔታ ነው ያለው። እና እንግዲህ ራሳቸው ያን ስራቸውን ስለሚያውቁ አሁን የአማራ ክልል ባለስልጣናት በቦታው ከገቡ እና እነዚህን አካባቢዎች የአማራ ክልል የሚያስተዳድረው ከሆነ የትግራይ ተወላጆችንም በተመሳሳይ ሁኔታ ያፈናቅላሉ። ቁጥራቸው ብዙ ስለሆነ ለወደፊቱ ምናልባት የህዝብ ውሳኔ እንኳ ይካሄድ ቢባል የትግራይ ተወላጆች ሰጡ ለማድረግ ያባግባቸዋን የሚል ስጋት ነው። ከስጋት የመጣ ነው። ግን እነሱ በተግባር ስራ ላይ ሲያውሉት የነበሩት ነው። የዘር ማጽዳት ወንጀል በተግባር ማይካድራ ላይ ፈጽመውታን ከዚያ በፊት ባለፉት 30 እና 40 ዓመታት ወልቃይት ጠገዴና ሁመራ ላይ ሲፈጽሙት የኖሩት ነው። ፖለቲካዊ ስራ ለመስራት ዲፕሎማሲያዊ የሆነ ጫና ለመፍጠር እያደረጉት ያለው ጥረት አካል ተደርጎ ነው መታየት ያለበት። እነዚህ አካባቢዎች ድሮም የጎንደር ክፍለ ሀገር አካል የነበሩ የአማራ በብዛት የሚኖርባቸውና አማራንን ብለው የሚያምኑ የህብረተሰብ ክፍሎች ናቸው። ስለዚህ የተገደው ነው የነበረው በትግራይ ውስጥ የቆዩት። አሁን ነጻ ወጥተዋል። ህግ በማስከበር ሂደቱ ይሄ